Thank you.
መጽሐፍ እንበራበላ Hey.
በስመ መንፈስ ቅዱስ ነው በንተስማ በንተስማ ወልድ በንተስማ መንፈስ ቅዱስ ነው በንተስማ በንተስማ ወልድ በንተስማ መንፈስ ቅዱስ በንተስሙ ለዚህ ነው ኢየሱስ በንተስማ ለዚህ ነው ማርያም ጎይ ተመተሰ ሚካኤል ወገብርኤል ነቢያት ሐዋርያት ጻድቃን ወሰማዕታት ተስራው አርባዕቱ ካህናተ ሰማያት ነው በንተስሙ ለዚህ ነው ኢየሱስ ነው በንተስሙ ለዚህ ነው ኢየሱስ ነው በንተስሙ ለዚህ ነው ኢየሱስ ነው ነው አብርሃምን ሰራን ነው ነው አብርሃምን ሰራን ህግ ስርዓት ነው ነው አብርሃምን ሰራን ህግ ስርዓት አብርሃምን ሰራ ዘባርሃ አምላክ ይባርከው እግዚአብሔር ሰላም ለዋለ አምላክ ዘክረና ነበር አንሰት የሆነ ጠናን ህይወት ይግብረልና ከካብ ንጹህ መልአክ ቅዱስ ይወርድ ነው ብቻ ነው ያለው እግዚአብሔር አቡነ ዘበሰማያት አቡነ ዘበሰማያት ቅዱስ ነው ከተዛ ነው ስለሆነ ይባርከው ከማሰማይ ከማሆ በምድር ሲሳይን ለለተን ሀበኛ ወንድና ስለዚህ አከይ ንግስ ሳይረስ ባላለም አለም ሰላም ቅዱስ ገብርኤል መልአክ ወልቲ ማርያም ሰላም ልጅን እንበልናቸው ንብረት ጋሽ እግዚአብሔር ሰው ሰላም ለሽሩት አንተ ኢማንስ ወብሩ ፍሬ ከሰጅ ደረሲፍ ሲቶ ኦብሩ ተጸጋ እግዚአብሔር ሳሪ ወሰሊ ምህረት ረዳነ አውቁሮ ልጅ እየስከረስ ከመእስራኤልን አጣውይነ ፍሬው ጸጋው Thank you.